ደግሞ ጌታ ዛሬ ያስተምረናል። ዮሐንስ ወንጌል መጽሐፍ ምዕራፍ 11 ቁጥር 28 ለምን ወደው ለእግዚአብሔር ቃል ክብር ምንችል ሰዎች ደስ ይያለን ቆመን ይሄን የተወደደ ቃል እናነባለን። የእግዚአብሔር ቃል ሲነበብ እንደዚህ ይላል፣ በኢየሱስ ስም አነባለሁ። ይሄንንም ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽም አላለቻት። እርሷን በሰማች ጊዜ ፈጥና ተነሳች፣ ወደ እርሱ መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበር። ሲያጽናናት ከእርሱ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ለታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወደ አለበት መጣ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡ አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ፣ ወዴት አኖራችሁት አለ። እናመሰግንሃለን። በአንተ ምክንያት የሆነውን ሁሉ እንድንሆን እግዚአብሔር አምላክ ሆይ ይችለናል። በዚህ የተሰበሰብን ሁሉ በምህረት ብዛት የተያዝን ሰዎች ነን። ጸጋ የበዛልን፣ ምህረት ያልተጓደለብን፣ ፍቅር የተትረፈረፈልን፣ በህይወት መንገዳችን ሁሉ ክንድህ የረዳን ሰዎች ነን። በህይወታችን እየገለጥከው ስላለ ጸጋና ምህረት በጌታችን በኢየሱስ ክርስቶስ ስም ከፍ እናደርግሃለን። ጌታ ሆይ አንተ የህይወታችን ባለቤት ነህ። የመውጣት የመግባታችን፣ የከፍታዎቻችን፣ የስኬቶቻችን፣ የመኖራችን ምክንያት አንተ ነህ። በአንተ ላይ እንታመናለን፣ አንተን እንደገፋለን። ካንተ የተሻለ ቦታ የለንም። ጌታ ሆይ ካንተ የተሻለ አማራጭ የለንም። የህይወት ዘመናችን ውሳኔያችን አንተ ነህ። ጌታ ሆይ ነፍሳችንን የምታድን ለዘላለም የተቤሻት ደግሞ እግዚአብሔር አምላካችን ሆይ ተስፋችን ይሆን ካንተ ነህ። ስለዚህ ዛሬም በፊትህ አለን በደስታ ምትለልን ልንሰማ እግዚአብሔር ሆይ ከቃለ ምክር ልንቀበል ለነፍሳችን ደግሞ እግዚአብሔር የሚጠቅማትን የሚበጃትን ነገር ልንወስድ መተናል። በቃል ብርሃን በኩል እንድታገኘን በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ በዚህ የተሰበሰብን ሁሉ አባት ሆነ ያሳለፍከው ህዝብ ነው። ጌታ ሆይ ማንም ሰው በራሱ ጉልበት ችሎ የመጣ የለም። የዛሬን ቀን ለማየት በራሳችን ያዋጣ ነው ትንሽ የምታክል እንኳን ጉልበት አቅም የለም። እግዚአብሔር አምላካችን ሆይ ማይቻለውን ችለህ እግዚአብሔር ሆይ የተከፈተውን ዘግተህ የጠላትን አንደበት እግዚአብሔር ጸጥ አሰኝተህ ከመንጋጋ መካከል ነጥቀ ያወጣው ህዝብ፣ በደምህ የተቤዠኸው ህዝብ፣ በምህረት ያቆምከው ህዝብ ዛሬም በፊትህ ቆሟል። ልንሰማህ እንጓጓለን። ደስታህን በመካከላችን ፈጽመው። ሐሳብህ ያለ መጓደል በኢየሱስ ክርስቶስ ስም የተገለጠ ይሁን። ጌታችን ሆይ እየወደድንህ እንድንጨምር፣ እየቀረብንህ እንድንጨምር፣ እየሰማንህ እንድንጨምር እግዚአብሔር ሆይ በመገኘትህ ውስጥ በመኖር እንድትባርከን በኢየሱስ ስም ጸልያለሁ። መምህራችን መንፈስ ቅዱስ ቃልህን አስተምረን፣ እንወድሃለን በጌታችን በኢየሱስ። በምድር እየኖረ በነበረበት ወቅት ለብዙዎች ወዳጅ ደግሞ ፈላጊም ለሌላቸው እና ደግሞ በወዳጆች መካከል ላልተከበቡ ለተጣሉም ሰዎች ደግሞ የቅርብ የሆነ ጓደኛ ነው። መጽሐፍ ቅዱሳችን እንደሚነግረን ሩቅ ያልሆነ ለመቅረብ ደግሞ ለመንካት አብራችሁት ልትሆኑ ከወደዳችሁ እና ማይቻል አይነት አልነበረም። ጌታ ለሁሉ የቀረበ የተመቸ፣ ሀሳባችሁን ለመስማት፣ ህመማችሁን ለመፈወስ፣ ያለባችሁን ጥያቄ ለመመለስ ሩቅ ያልሆነ የልብ የሆነ ወዳጅ እንደነበር መጽሐፍ ቅዱሳችን በደንብ አድርጎ ያስተምረናል እና አሁን እንደምንመለከተው እንደዚህኛው መጽሐፍ ክፍል ቀደም ባሉት ቁጥሮች እኔ ባላነበብኳቸው በምዕራፍ 11 ቁጥር 1 ጀምሮ ሲጀምር እንደምታስተውሉ ከማርታና ከማርያም መንደር አንድ አላዛር የተባለ ወንድም ነበራቸው እና ይሄ ወንድማቸው ደግሞ ለእነሱ ወንድም ከመሆን ባለፈ ለጌታችን ለኢየሱስ ክርስቶስ ወዳጁ ነበረ እና ወዳጁ ብቻ አልነበረም፣ ጌታችንም ለአላዛር ወዳጁ ነበር። ይዋደዱ ነበር። በሁለቱ መካከል የፍቅር ግንኙነት አለ። በጣም ነው የሚዋደዱት። ወዳጅ ነው እና ታሞ እንደነበር መጽሐፍ ቅዱሳችን ይነግረናል። ከዚህም የተነሳ ቢጨንቃቸው እህቶቹ ለሚወደው ለጌታው መልእክት ላኩበት። የላኩበት መልእክት ታስታውሳላችሁ፣ የምትወደው ታሟል እና የሚወድህ ከሚለው ገላጭነት ባለፈ የምትወደው አንተ ራስህ የምትወደው እና ወንድማችን አልዓዛር ታሟል እና ቶሎ ና አሉት። ታውቃላችሁ እነ ማርያም እና እነ ማርታ በቢታንያ መንደር መካከል ነው የሚገኙት። ጌታችን ኢየሱስ ለአገልግሎት ከሚጠቀምባቸው ቤቶች መካከል አንዱ ይሄ ቤት ነው እና ያርፋል በዛ፣ ማዕድ ያዘጋጁለታል በዛ። አካባቢውን ለመድረስ ካስፈለገ ጌታችን ያንን ቤት እንደ መድረክ ይጠቀመዋል። ህይወታቸውን፣ ቤታቸውን፣ ጓዷቸውን በትክክል ይጠቀምበት ዘንድ የፈቀዱለት ቤተሰብ ናቸው እና
ከጌታ ጋር እንዲህ ባለ አይነት ህብረት ነው ያሉት። ታውቃላችሁ ጌታን በዚህ ልክ የወዳጅነት ልብ ቀርባችሁት አይደለም ሳትጠሩት ና ፈላጊ ያጣችሁ በመሰላችሁ ቀን እንኳን ቀድሞ የሚገኝ ነው እሱ። ና እንደምታስተውሉ በዚሁ መጽሐፍ እንደሚነግረን ዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ና ያቺ ሴት ታውቃላችሁ ሳምራይት የምትባለዋ ሴት በእኩለ ቀን በጠራራ ፀሐይ ውሃ ልትቀዳ ወደ ምንጭ ተወርድ ነበር ይለናል መጽሐፍ ቅዱሳችን። ና ማንንም ሰው የለም አብሯት ከሷ ጋር ያለ የለም ውሃ ደግሞ ብቻ አይቀዳም መቼስ የምታውቁ እንደሆነ ደግሞ ሰዓቱም ውሃ ለመቅዳት ምቹ ሁኔታ አይደለም። ከዛ ባለፈ ደግሞ አይሁድ ከሳምራውያን ጋር ይቀላቀሉ ዘንድ ህግ ይከለክላቸዋል በፍጹም አይቻልም። ጌታችን ግን ያልፍ ዘንድ ግድ ያለው የሚል ቃል ታስተውሳላችሁ። በሰማርያ ያልፍ ዘንድ ግድ ብሎት ያቺን ሴት ሊያገኛት ፈልጎ ና ውሃው ምንጭ ዳር ቁጭ ብሎ ጉድጓዱ ዳር ላይ ይጠብቃት እንደለመደችው ተመሳሳይ ህይወት ይዛ ተመሳሳይ ጉዳይ ይዛ ተመሳሳይ ጥያቄ ይዛ ተመሳሳይ ነገዋን የማይቀይር ዛሬ ላይ ቆማ ማለት ነው በምታቀው ትላንትና እርግጠኛ ሆና ባለፈችበት ተመሳሳይ የህይወት አይነት ዛሬም ልትደግሞ ውሃዋን ልትቀዳን ስራ ተሸክማ ስትመጣ ዛሬ አንድ ሰው አጠገቡ ቁጭ ብሏልና ዝምም አላላትም። ይሄኛው ሰው ምን አይነት ህብረት ነው ምግር? እንዴት ደፈርክ? እንዴት አልፈህ ነው እኔን የምታወራኝ? በጣም ስለሚሸማቀቁ እኮ ነው ምላችሁ። ሳምራውያን አይሁዳውያን ሲመጡባቸው በጣም ይሸማቀቃሉ። ምክንያቱም የተደባለቁ ህዝቦች ናቸው ተብለው ተፈርጀዋል። እና እግዚአብሔርም አይወዳቸውም ተብለው ያስባሉ። አይሁዳውያን እንደዛ ነው የሚያስቡት። ኢየሱስን የመለሰችለት መልስ ይደንቀኝ። አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከእኔ ውሃ እንዴት ብለህ ነው የምትጠይቀው? ብታቂማ አንቺ ነበርሽ ምትጠይቂኝ አላት። ለመጠየቅ ብቻ ሳይሆን ብታቂኝ ኖሮ ጥያቄው ካንቺ ነበር የሚጀምረው። እጅ ላይ መቅጃ ላይ ውሃው ደግሞ ማን ነው ጉድጓዱ ደግሞ ጥልቅ ነው ከየት አምጥተህ ትሰጠኛለህ አለች። አይ የሚቀዳ አይደለም ይሄ ይሄ የሚቀዳ በየቀኑ መተሽ ምትቀጂው እና የሚፈልቅ ነው የሚፈልቅ ነው ካንቺ ውስጥ የሚፈልቅ ነው። ደህና ነህ አለችው። ይሄን ውሃ ትሰጠኝም እስከ ዛሬ ድረስ መመላለስ ሰልችቶኛል አለች። የብቸኛ ጉዞ ነው ያ ጉዞ ብቻዋን ነው በሐሩር የምትመጣው የምትገባው። ታሪኳ ከባድ ነው ሰው መሃል አይቀላቅላትም እና እንዶ አታሳርፈኝም ነው አይነት እኮ ቶሎ አረ ከውሃ ይዘላል ጥያቄው መልሱ ካለባት ነገር የሚዘ ጉዳዩ የዘላለም ነው ይሄ ጌታ እና ባክሽ ባልሽን ይዘሽኝ አላት። ውሃውን ተወው አያችሁ ከውሃ ይዘላል ጉዳዩና እስኪ ባልሽን ይዘሽ ነው ያላት። እኔ እኮ ባል የለኝም። እውነት ተናገርሽ? አምስት አልነበሩሽ? አሁን እንኳን ያለው ባልሽ እኮ አይደለም ውሽማሽ ነው። አንተ ነብይ ነህ እንዴ አለችው። ወዲያው ደግሞ እንዴት የተባለ ሰፍሰፍ ነው እኮ አንጀቷ። አገበ ማኮስተር ምናምን ምትል አይደለችም። አንተ ነብይ እንደሆንክ አያለሁ። በል እንግዲህ ነብይ ከሆንክ ዘንዳ ንገረኝ። አይሁዳውያን አምልኮ በዛ ነው ይላሉ እና አንተ እንደዚህ ይላሉ አንተ ምን ትላለህ ስትል አይ እንደሱ አይደለም እኔ የምለው አላት። እዛም አይደለም እዚህም አይደለም አሁን ሆኗል። ከውሃ ከጥያቄ አልፎ ወርሺፕ ውስጥ ከተታት ማለት ቆይ ቆይ አይደለም ይሄማ መሲሁ ሲመጣ ምናምን ትለዋለች። እኔ እኮ ማናግርሽ የቤትሽን ጥያቄ ምመልስ ብቻ ሳልሆን የዓለምን ኃጢአት ሁሉ ሊያስተሰሪ የሚችል የሚታረደው በግ መሲሁ እኔ ነኝ። ባንድ እንስራ ጉዳይ ዘላለሟን ፈታው። ከተሸከመችው እንስራ ባሻገር የኃጢአቷን ሸክም ሰበረላት። ይህ ሰው ወንደርፉል ኢየሱስ ድንቅ ነው። እና ጠርታው በጸሎት በምሽግ የመጣ እንዳይመስላችሁ ግድ ብሎት እስኪ ግድ ይለዋል በሉማ ግድ ይለዋል። ከዛ ታስታውሱ እንደነበር በልበልበል ይሄን ጉዳይ እንጨርሳለን ብላ ውሃ ቀርታ ሄደች አይለንም መጽሐፍ ቅዱስ። እንስራዋን ጥላለት ወደ ሰፈር እየሮጠች እና ሰፈር እንደደረሰች ያለችው ነገር ጉድኑ ስሙ እስኪ ምን ሲሏት ጉዴን ያናገረኝ ለዛው ይለያል
እናንተ ጉድ ስትነግሩ አይደል ከረማ ነው ጉድ እኮ ለሷ ብርቁ አለ እንዴ አቤት አምስት ባል ያገባ ሰው ጉድ ብርቁ ነው ወይ ወከውሽማ ጋር ቢኖር ለብቻውን ውሃ ሊቀዳ ወደ ምንጭ የሚወርድ ሰው ጉድ ብርቁ ነው ወይ ይሄኛው ጉድ አነጋገር እንደ ሰፈሩ አይነት ማሽሟጠጥ አይደለም ይሄኛው ጉድ አነጋገር እንደ ጓደኞቿ ሊያሸማቅቋት አይደለም ይሄኛው አነጋገር ካለችበት ጉድጓድ መካከል እየነጠቀ የሚያወጣ ወደ ብርሃን የሚወስድ ዋካቹ ምትችሉ እንደሆን ጮሃቹ ኢየሱስ በሉስኪ ኢየሱስ አረ ኑልኝ ወደ ዓለም የሚመጣው ነብይ ኢየሱስ አይሆን አይቀርም ኑልኝ እና ያቹ ወሃል ቀዳ በመጣችበትን ስራ ዘላለም እሷም ህዝብም ተዋወቀ ጌታ እንዲህ ነው ሲመጣ ታስተውሳላችሁ የሉቃስ ወንጌል መጽሐፍ ላይ ናይል ወደሚባል ከተማ ወደ ጫፉ ጋር ይሄደ ይላል አ መጽሐፍ ቅዱሳችን አንዲት መበለት ነበረች መበለት ማለት ባሏ የሞተባት ማለት ነው አንድ ልጅ ነበራት ይላል ጻፊው ደግሞ ከዚህ በኋላ እንዳትወልድ ባሏ ሞቷል እድሜዋ ከፍ ብሏል ያላት አንድ ነው ሞተባት ይላል ሞተባት ልትቀብር ከከተማ እየወጣች ይያለ ይላል መጽሐፍ ቅዱሳችን በሩ ላይ ኢየሱስ መጣ ማንንም ኢንቫይት አላረገው ማንም አማላጅ አላከበትም ማንም ድረስ ያለው የለም እንደዛ መቶ አለቃ ሰው እንኳን ተሰብስቦ አረሱ ጥሩ ሰው ነው ሙክራብ አሰር ሚል የለም እጪ ማይፈልጋታል ወንድሜ ማይፈልጋታል ባለሞተባት ናት ምናልባት ሀብታም ላትሆን ትችላለች ሰው ላይ ያቃት ይችላል እሚያቅ ግን አለ የሚያቃላ በሰው ስብሰባ መካከል ባትገኙ እንኳን ከመፈጠራችሁ በፊት የሚያቃችሁ የህይወታችሁ ጌታ ባለቤት የሆነ ኢየሱስ አለ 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 ደረሰ ይልና አዘነላት አይልም ስብራቷን እንድታስቡ ፈልጋለሁ ባሏ የሞተባት እድሜዋ የገፋ አንድ ልጅ የነበራት ሞቶ ያው ሞተ ብላ ምትመለስ ይመስላችኋል ቸር ነው እኛ እንዶ እናንተ የሱን ያህል አልገባችሁ ቃሬዛው ላይ ያለ ነካው አይልም ሻዲያ ላባክስ አንተ ጎበዝ ተነሳ ቆመ ይላል እንዲህ ነው ጌታ እንዲህ ነው በዚህ ልክ ነው የሚገኘው ወዳጅ ሆኗችሁ አይደለም ሳታቁት የዛን ቀን ወላ አይተዋወቁታል ታስተውሳላችሁ በመንገድ ያለፈ ከናቱ ማፀን ጀምሮ አይነሱውሬ ነበር ታስተውሱ እንደሆነ ግርግር ሳይ ማን ነው አለ አረ ኢየሱስ ነው አሉት ጮኸ አቀው አይተዋወቁ አንድ ቀን ኢንካውንተር የዳይ ልጅ አምራኝም አለ እየጮኸ አረ ምን ትፈልጋለህ ማየት ነው እይ አይደለም ወዳጅ ሆናችሁት መንገድ ስታገኙት ፈውስ የሚፈስበት ጌታ ቤታችሁ ሰንባቾ ነው ህይወታችሁንና ቤታችሁን ሰጣችሁት አይደለም ስትተላለፉ ቀርቀነክቶ የሚያድን እኮ ነው አቤት ሻዶ ባጋዲያሳ ጥቂት ነው እኮ የሚፈልገው እኮ ጥቂት ነገር ብቻ ይሄ ጌታ የሚወዱት ብቻ ሳይሆን የሚወዳቸው ቤት ቆየ ዘገየ እንደዚህ ሚንሰፈሰፍ ጌታ እንደዚህ ሚራራ እንደዚህ በጣም ሚፈጥን ቶሎ ሚመጣ ሚደርስ ና ፈላጊ ለሌላቸው ቶሎ ሚገኝ ና ከከስብሰባ ከማህበር የተገለሉትን እየመጣ ሚያቀፍ ስም ሁሉ አውጥተውለታል ታስተውሱ እንደነበር የኃጢያተኞች ወዳጅ አቤ ቀራጮችን ለመጀመሪያ ጊዜ ከፈሪሳውያን ጋር አብሮ ያስቀመጠ ኮሱ ነው ፈሪሳውያን ስለሚፈልጉት ይመጡ ነበር ቀራጮች ግን ወዳጆቹ ነበሩ አብሮ ይቀመጡ ዘንድ ህግም ራሳቸው ማይፈቅዱም ነበር ይሻሻዋቸዋል ይሄ ቀራጭ ምናን ብለው ይጸየፏቸው ነበር ኢየሱስ ካለ ግን ይቀላቀላል ይሄ ውድ ጌታ ዘገየባቸው መልእክት እንደሰማ ይለናል መጽሐፍ ቅዱሳችን ሳይሰማ የኢንፎርሜሽን መቆራረጥ ደርሶት ሳይ እንደሰማ ቀረ ና እንደዚህ ይላል እሱ ሲናገር የእግዚአብሔር ክብር ሊገለጥበት ነው እንጂ ይሄኛው ነገር ለሞት የሚያደርሰው አይደለም ማለት
ነው እንደዛ ከሆነማ በለዚሁን ቆይላሉ ደቀመዛሙርቱ አልገባቸውም ይሆነ ያለው ነገር ና ወንድማቸው ታማል ማርያምና ማርታ ጭንቅ ላይ ናቸው እንዴ ዝም ብሎ ከቃል ባለፈ እንድታስተውሉ ነው መፈልገው ዝም ብሎ ኦኬ ማርያም ማርታ አላዛር ከሚለው እንድታልፉ ነገሩን እናንተ ጋር አምጡት በጣም አንድ ወንድማቸው ነው በጣም ነው የሚዋደዱት ታመመ የጭንቅ አይነት ህመም ጉንፋን አሞት መቼስ ጌታን ከሩቅ አይጠሩት ነገርየው ከበድ ቢል ነው ጌታ ያስፈልገው ና በጣም ጭንቅ ውስጥ ናቸው በጣም እየተጨነቁ ነው የለም ጌታ አውቃላችሁ መቼስ መካሪ አይጠፋም ሰፈር ማህል እንዴት ነው ይሄን ልጅ ያየ ነው እኮ እየሄደ ነው ዮሐና ነገር ለምን አታረጉ አይ ምን ይመስላችሁ ይመጣል መልክት ለካደበታል ኢየሱስ እኮ ነው ነው ምን ይመስለኝ ነው የሚመስለኝ ተው ይሄ ልጅ የባሰበት ነው ዮሐና ነገር አርጉ ምን አይጠፉ አባቶች እናቶች አይ አይ ጉዳዩን ያዘው ሌላ አካል አለ የነገርነው አካል አለ ምን ጠብቀው አካል አለ ና ቢጠበቅ የለም ቢጠበቅ የለም ሞተ ና ሞተ ኢየሱስ አልመጣ ሩቅ አልነበረም በጣም ጥቂት ኪሎ ሜትር ነበር ርቀቱ በጣም ጥቂት የሰዓታት ልዩነት ነው ቢመጣ ግን ቆየ በሚወዳቸው ላይ ጨከነባቸው ና ምጥ ላይ ናቸው በጣም የግድ ያሉት ነው የለም ሞተ ጠበቁ የለም አንደኛ ቀን አለፈ የለም ሁለተኛ ቀን አለፈ የለም ሶስተኛ ቀን አለፈ የለም አራተኛ ቀን ሆነ አውቁ እንደሆነ አይሁዳውያን በባህላቸው ነፍስ እስከ 3 ቀን ድረስ በሟቹ ቤት አካባቢ ትገኛለች ብለው ያምናሉ ዛፍ ላይ ተቀመጣለች ይላሉ እኔ ይገርመኛል ከሰውየው ወጣ ዛፍ ላይ ተቀመጣለች ወይ ደግሞ እንትን ላይ አጥር ላይ ተቀመጣል ወይ ቤት አካባቢ ታንጃብባለች እስከ 3 ቀን እና ሰው ከ3 ቀን በኋላ የመነሳት እንትን አለው ምን ቻንስ አለው ብለው ያስባሉ ጌታ የመጣው ደግሞ ቻንሱ ሲያልቅ ከሰፈር መለሳት እንዳይሉ እኮ ነው አቤ ከዛፍ አወረደ እንዳይሉ እንደዛ ነው የሚለው አይሁዳይ እኮ በጣም ከባድ እኮ ነው አይደል እንደ በጣም እኮ ምልክት እኮ ነው እኮ የሚያስቸግረው እኮ አይ ከእንትን መጣ እንዳይሉ እኮ አራተኛው ቀን ታውቁ እንደሆነ አባቶች በዚህ ያላችሁ አራት ቀን ለሞተ በድን ማለት ኤቭሪቲንግ በቃ አልቋል ማለት ፈራርሷል ይቅርታ ቃሉ ጥሩ አይደል ይፈርሳል ሶስት ቀን በኋላ ሰውነት በሙሉ ይፈርሳል ጌታ ፈርሷል ባሉበት ጉዳይ ነው ታዲያ በሉ አላቸው ደቀ መዛሙርቱን ጠርቶ ታስተውሱ እንደነበር በሉ እንነሳ አላቸው ወዴት ወደ አላዛር ጋር ምን እንሰራለን ተኝቷል እንቀስቀሰው አቤት ለነ ማርታና ማርያም ሸቷል ለጌታዬ ግን ተኝቷል በበሉ ሄደን እንቀስቀሰው ተኝቶ እንደሆነ ታዲያ የኛ መሄድ ምን አስፈልግ አይ አልገባችሁም በዛ ባለመኖሬ ደስተኛ ነኝ አለ ኢየሱስ በሉ ወንድማችን አላዛር ወዳጃችን አላዛር ሞቷል አስነሳው ዘንድ ይሄዳል አለ ግር ብለው ይሄዱና ከሩቅ ሰማች የሚል ቃል ታገኛላት ማርታ እንዴት እንደሰማች አላቀም አዘላይናት ሰው ተሰብስቧል ና በጣም የሚጨንቅ ወቅት እኮ ነው ገብቷል ሰው ተሰብስቦ እንደሞተ የሚያስረግጥል አንተማ አምናህ ላራቀን ሙሉ ያላየው ወንድም ይነሳል ብለ በምንም አጠብቅም በዚያ አጋጣሚ ግን ኢየሱስ እየመጣ እንደሆነ በሰማች ጊዜ ይላል ፈጥና ምንም ያፈጥን ጉዳይ አላት እናንተው አርቶ የዘገየባቸው ወዳጅ ነው እየመጣ ያለው የሞቱ ቀን እንኳን ያልመጣ ቀብሩን ያልቀበረ ሰለስተ አብሮ ያላወጣ አይዟችሁ በቃ ምን አረፈርኩ ያላላቸው አራተኛ ቀን ማለት ወዳጅ ቢበተንበት ቀን ማለት እኮ ምናልባት የቤተሰብ ሰው እና የሰፈር ሰው ነው ቤቱስ ሊኖር የሚችለው በዚህ ቀን ላይ ጌታ መጣ አመጣጡ ይደንቃል ደንግጦ አይመጣም እሱ ምን አገኘው ብሎ ይደነግጣል ከጌታዬ ጉልበት በላይ ሆኖ ሊፈትነው የሚችለው ምን አይነት ልዕለ ኃይል አለ ሲወድ ዘመናትን እንደ ሽረት የሚያንከባልል የወደደውን ያደርግ ዘንድ ከስልጣኑ ቃል ውጪ አንዳች የማይሆን ወክ ያደረገ መጣ ቀድሞውኑ ያለውን እንድታስተውሉ ፈልጋለሁ ወንድማችን ታሟል ብለው ሲልኩበት ለእግዚአብሔር ክብር ነው ይላል ክብር ይገለጥበት ለማርያም ሞት ነው ለእግዚአብሔር ግን ክብር እነሱ ቤት ሐዘን ነው ሰማይ ግን ለክብር ነው የደገሰው አንዳንድ ያልገቡን ጥያቄዎች መልሱን እስክናገኝ ድረስ አይገባንም ፍጻሜው ጋር እስክንደርስ ድረስ አይገባንም እግዚአብሔር ሲሰራ ደግሞ
እያመነው እንዲሰራ ነው እንጂ የሚፈልገው እየተረዳን እንዲሰራ አይደለም የሚፈልገው። እያስረዳ የሚሰራ እግዚአብሔር የለም። ከዚህ ቀጥሎ ይሄን ነው ማረገው እሺ እንዳደነግጭ እሺ እና ይሄን ልሰራ ስለሆነ እንዲ እያለ ሚሰራ የለም። ምን ይፈልጋል ካልከኝ ትችላለ ይወደ እንደወደድክ ልታደርገው። እኔ መርቃቸዋለሁ በእግዚአብሔር ላይ የመታመን መንፈስ ይብዛላችሁ። እያሳመነ ሚሰራ ጌታ የለም። አቤት እንዲ ስለሆነ እኮ ነው እሺ ያለም እሱ ሉዓላዊ ነው። ማድረግ የፈለገውን ያደርጋል። ፋይናሊ ግን ለክብር ይሆናል። ና ማርታ በሰማች ጊዜ this is a point እያሮጠች ቃሉ አይደንቃችሁም ወይ? ምን የሚያሮጥ ነገር መጣ? ኢየሱስ ነዋ የሚያሮጥ። ሞት ቤቷ ከርሞ አዎ፣ ቤቷ ውስጥ ሐዘን ተቀምጦ አዎ፣ የሐዘኗ ወራት ሳይጠናቀቅ አዎ፣ አዲስ ነገር እጁ ላይ ሳይኖር አዎ፣ አዲስ ነገር ባይመጣስ? የመጣው እርሱ ቤቷ ካለው ሐዘን ይበልጣል። የመጣው እርሱ ካስለቀሳት ጉዳይ ይበልጣል። የመጣው እርሱ ካጣችው ነገር ይበልጣል ይበልጣል። ከኢየሱስ ውጪ ምንም ያሮጣል? ከኢየሱስ ውጪ ምንም ያስፈነድቅ ነገር አለ? ሳይመለስ አዎ፣ ሳይመለስ ሮጣ መጣ። የተናገረችው ነገር እንድታስተውሉ ፈልጋ ኢየሱስ ጋር በመጣች ጊዜ ኢየሱስ አይደለም ያለችው አሁን ይመጣል። ምትወዱትን ሰው እንኳን እኮ ለመቆጣት እድል አላችሁ አይደል? አሁን ይመጣል ና መምጣቱና አሁን አይደለም ያለችው ጌታዬ፣ አንተ እኮ በዚህ መጣህ ቢሆን ዋካችሁ ደግማችሁ እንድታስቡ እድል ሰጣችሁ። የኔ ጌታ የሞተውን እንደሚያስነሳላት እያመነች ሳይሆን ባይነሳም ስቲል ኢየሱስ በቤቷ ጌታ የተገመዱት ከጥያቄው መልስ ጋር አይደለም። የተያያዙት ከሚሰጣቸው ነገር ጋር አይደለም። ቤታቸው የሚወዱትን ነገር አጥተዋል። የመጣው ግን አሁንም ጌታ ነው። ከመልስ የበለጠ አምልኮ አቤት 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 ከጎደሎ ሙላት የበለጠ አምልኮ ካጣችሁት ነገር ማግኘት የበለጠ አምልኮ በማንነቱ የተያዘ ፍቅር ሰውላችሁ እንደሆነ እባካችሁ ደግማችሁ አንብቡልኝ። ጌታዬ ምን አይነት ልብ ነው? እንዴት ቢገባቸው ነው? አቤት ወንድም የሚያህል ነገር ቤታቸው ጠፍቶ ጌታ የማለቱን ድፍረት አልነቀቃቸው። የኢየሱስ ጌትነት የሞተን በማስነሳት ላይ አልተመሰረተም። እነ ማርታ ቤት ሕያው የሆነው እየሞተም ጌታ ሲነሳ ያልሆነ ወርሺፕ ላዶቫ ኮሴ ብራዲያ ቫጋዳ ባሸላ ሀዲያ ልክ እንደነ ማርያም ከውሃው መከፈል በፊት ድንጋይ ያነሳሉ። ውሃው ሲከፈል ከበሮ ያነሳሉ። ካላመጣ ድንጋይ ከሰጠው ከበሮ። እንደዚህ አይነት አልነበረም ህይወታቸው። አሁን እኮ ምናያቸው ነገሮች እንደዛ አይደሉ። የሚያስቆርፉ ነገሮች ሲበዙ ቸርች እንቀራለን፣ ፊቱን ጠፋለን፣ ኢየሱስ ለማለት እናፍራለን። እኔ ግን አንድ ነገር አምናለሁ፣ በሚመጣው ትውልድ በዚህኛው ጊዜ ላይ እግዚአብሔር አንድ ነገር ማድረግ ይጀምራል። በማንነቱ ፍቅር የተያዙ ኢየሱስ ጌታ የሆነላቸው ከጥያቄም ከመልስም የበለጠባቸው ያመልኩት እየገባቸው አሜን አሜን እየገባቸው የኔ ጌታ ለመሮጥ የማይፈሩ ነው ምልህ እኮ ቀስ እያሉ የማይጎተቱ ኖርማል የማይሆኑ ኢየሱስ በተባለ ጉዳይ ላይ ፕሮቶኮል ለመጠበቅ የማይሞክሩ ከመጣማ የሚሉ ሰፈሬ ከመጣ መንደሬ ከመጣ አካባቢ ማካቶሴ ባህታ እመርቃችሁ። እግዚአብሔር ይሄ መንፈስ በኢየሱስም ያካፍላችሁ። በቤታችሁ በህይወታችሁ ይሄ መንፈስ ይምሳላችሁ። የኔ ጌታ አንተ እኮ በዚህ ብትኖር ታስተውሱልንም። ወንድም እኮ አይሞትም። አቅም እንዳለህ አውቃለሁ። የታመመ እንደሚፈወስልህ ጥቂት ፈጥነ ግን ቶ እንኳን መጣ ነው እኮ እንኳን ቶ የወንድም ቶ እንኳን መጣ ያዝ ለመረግ እየሞከረች ቀረብ ለማ እንኳን መጣ። ኢየሱስም ዋ ማርታ አለ ትንሣኤና ህይወት እኮ ከዚህ ቀደም ያለችው ነገር ይደንቀኛል። አይዞሽ ማርታ ወንድምሽ በህይወት ይኖራል አላት። አዎ እሱማ በትንሣኤ ቀን እንደሚኖር አምናለሁ አለችው።
እንደሚያስመስላት ያወቀች አይደለም ጌታ ያለችው ደምድማዋለች አላዛር የሚባል ታሪክ ተዘክቷል ግን ጌታ ነው እኛኮ ባልጸለይ ነው ጸሎት ነው ያኮረፍ ነው አቤት ሳንጸልይ ስላልተደረገ ወላኛ ተው ጸሎት ተው ሩቅ ነው ሳንጸልይ ራሱ እንዴት እኔ አልታይም ነው እኮ ብዙ ጊዜ ምን ልለው እኔንም እኮ ነው ምን የሚሞግት ይሄቃል እኔ እንዴት ምን ማለት ፈልጉ እኔ ያገለገልኩት አለበ እኔ ያው እንደየቅርበታችን ታውቁ እንደሆነ ሙግታችን የሚያያ አላበዛሁም እንዴ እኔ ከንተን ወጥቼ አንተን ብዬ እንትን በማናቀው ነገር ሁሉ ነው ማለት በወንድምማ ተው እንሸፍታለን ወንድም በጣም የምትወደው አጠገብህ ያጣ የኢየሱስ ጌትነት ከመልሱ ይበልጣል ሲመልስ ሲመልስ እንዳታስቡ ሲያ ኖ ኖ ኖ ከሱ የዘለለ ዕውቀት መረዳት ያስፈልገናል እና ወንድምሽ እናሳላለት አዎ በመጨረሻ ጊዜማ በሙታን ትንሳኤው አስተምሯታል በደም ገብቶ አይሁዳይም ነች ታቀዋል በሙታን ትንሳኤው ቀንማ ይነሳል ያ ሁላችንም سنነሳ ማለት ነው አሃ አላወቅሽም እንዴ አለ ምን ስትለው ያ ትንሳኤ እኮ ነኝ ትንሳኤ የዘመን ፍጻሜ ውጤት እንዳይመስልሽ ፐርሶኒፋይ ሆኖ ይሄው መጥቷል ሻላ ዶቬና ካባስ ትንሳኤ ትምርት አይደለም ፐርሰን ነው ኢየሱስ ይባላል አሜን ትንሳኤ ህይወት ነው እኮ እዚህ ጋር ቆሞ የሚያወራሽ አላት አቤት ህይወት ራሱ the source of life አለች አንተ በል እግዚአብሔር እንደሚሰማ ይፈልከውንም እንደምታረጋ ቃሉ ብላ ይሄኛው ቴዎሎጂ አልገባተም ትታው ይላል መጽሐፍ ቅዱሳችን ሮጣ ወደ ቤት ሄደች አሁንም ሯጭ ነች ታውቁታላችሁ ታሪኩን ማርያም ተሰብስባ ሰዎች ያጽናኗታል ማቅ ይለበሳል ታውቃላችሁ አቤት ነጭ በነጭ አይደል የራሳቸው የባህል የሐዘን መግለጫቸው ደራርባ ለብሳ አይዞሽ ይያሏት ያጽናኗል በጆሮ አይናል እናንተ ቅድም እንዳነበብን ቁጥር 28 ላይ ይሄ ነው የቃለ ርዕስ ያለው ቀስ ብላ በጆሮዋ መምህር እኮ መጣ እንዴት እንደምወደው እዚህ ጋር ደስ መምህር እኮ መጣ ይጠራሻላለች መምህሩ ሲመጣ አጠገባቸው ያለው ንገሩልኝ መምህሩ ሲመጣ በሉልኝ አረግዴ ለመልክት ነው መልክት ነው መልክት ነው ንገሩኝ መምህሩ ሲመጣ ይሄ ነው የቃለ ርዕስ መምህሩ ሲመጣ ሲመጣ ሸባሃላዳ ነው ሰባዳ ሲመጣ የናፈቃችሁት ሲመጣ የህይወታችሁ ጌታ ሲመጣ የጠበቃችሁት ሲመጣ የታመናችሁበት የተወራረዳችሁበት ሲመጣ ማርያምም አይልም በሰማች ጊዜ ፈጥና ሸባርቶፎና ዛጋዳ ማሽዳ ግባበዩ የማለት ድፍረት የላትም የመጣው ግባ ከመባል ያለፈ ነው ተቀበሉት አይደለም ያ መጣ ሸሎር ዳቪና ሶብራዲያ ቫጋል እንድትረሳው ቀን አልጠበቀላትም ታውቃለ ወር ሆኖት ቢመጣ ራስተዋለች ይሁን ያልተጻ በአራተኛው ቀን መጥቶ ልባቸው ይፈነድቃል አንተ በሐዘናቸው ትኩስ ሰዓት መጥቶ ልባቸው ተሰበረ በተባለበት ሰዓት መጥቶ መምጣቱን ሲሰሙ ይፈነድቃሉ ፈጥና ይላል እላቸው የተቀመጡትን ሰዎች እየሮጠች ወደ መምህሩ በቤትም የተቀመጡት ሰዎች ፈጥና እንደተነሳች አይደል ያነበብነው እንደሮጠች ባዩ ጊዜ ወደ መቃብር ሄዳ ለታለቅሱ መስሏቸው እየሮጡ ተከት እግር ሁሉ ወደ ኢየሱስ እግር ሁሉ ቤት ያለ ሁሉ አዘንተኛ ሁሉ ያለቀሰ የሚያጽናና የሚመስል መርገም የሚያወራ መርዶ የሚያወራ ሐዘን የሚያወራ ወደ ኢየሱስ ለምን ሲባል መጥቷልና አሁን መጥቷልና የትኛውም ሰዓት ይምጣ መምጣቱ እኛ ቤት ትኩስ ዜና ነው የትኛውም ሰዓት ይምጣ የትኛውም ቀን ላይ ይምጣ መምጣቱ ያዘምረናል አሜን ለምን የፈለገበት ቀን አይመጣም ከመጣ አይበቃም ወይ የመጣበት ቀን አይደለም በዓል እሱ ሲመጣ ነው በዓል ቀን ጠብቆ ሲመጣ አይደለም ደስታ የትኛውም ሰዓት ላይ ይምጣ አሜን አራሃሹ